በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የጠዋት ጸሎት መዝሙረ ዳዊት ምዕራፍ 62 አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስህ ውስጥ ተመለከትኩህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወት ዘመኔ አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም አነጋግርሃለሁ። ረዳቴ ሆነኸኛልና በክንፎችህ ጥላ ደስ ይለኛልና። ነፍሴ በኋላ ተከታተለች፣ እኔንም ቀኝህን ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ። ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮም ዕድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ሐሰትን የሚናገር አፍ ይዘጋልና። ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን፣ መቼም መች ለዘላለሙ አሜን። ሃሌሉያ! ምስጋና ለእግዚአብሔር። ሃሌሉያ! በየጊዜው በየሰዓቱ ለአማኑኤል ለአምላካችን ይሁን አሜን። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ምስጢር አውቅ ዘንድ ጸጋህን ለማግኘት አብቃኝ። የጋንንትን ተንኮላቸውን ግለጥልኝ። በመንፈስ ቅዱስ አጋዥነት በጸሎት በምለምነ ጊዜ ከፊቴ እርቃናቸውን አሳፍራቸው። ይህ በምሕረትህ ይሆንልኝ ይደረግልኝ አሜን። እናቴ መመኪያዬ እመቤቴ ቅድስት ድንግል ማርያም ሆይ ተስፋዬ አንቺ ነሽና የተቀደሰውን ጸጋሽን በመተማመን ወደ ልጅሽ ወደ ኢየሱስ ክርስቶስ እንድታማልጅኝ እለምንሻለሁ። የመለኮታዊ ልጅሽ ቸርነት እንዳይለየኝ ሁልጊዜ ጸልይልኝ። ያንቺንም ረድኤት እንዲጎበኘኝ ፍቅርሽ እንዲበዛልኝ አድርጊልኝ። የተወደድሽ ርኅሪት ድንግል ማርያም ሆይ ተስፋዬን በአማላጅነትሽ ላይ አደርጋለሁ። ሁሉ ጥበቃሽ እንዳይለየኝ በጸጋሽ ብርሃን ይብራልኝ አሜን። አቤቱ የኃያላን አምላክ ዓለም ሳይፈጠር የነበርክ ዓለሙን አሳልፈ ለዘላለም የምትኖር የፍጥረት ሁሉ ጌታ ፀሐይን ለቀን ብርሃን ሌሊትን ለሰው ልጅ ረፍት የፈጠርክ አቤቱ አንተን አመሰግንሃለሁ። አንተ ሌሊቱን በሰላም አሳልፈ ወደ ቀኑ መጀመሪያ ጠዋት ስላደረስከኝ አመሰግንሃለሁ። የዓለም ሁሉ ንጉሥ ወደ ሆንክ ወደ አንተ ልመናዬን አቀርባለሁ። እውነት የሆነው የእውቀት ብርሃን ግለጥልኝ፣ የልቦናዬን ጸዳል አብራልኝ። መለኮታዊ ብርሃንህን በልቦናዬ ይበራልኝ ዘንድ የጀመርኩትንም መዓልት በጽድቅና በንጽህና እንዲሁም በመልካም ሥርዓት ፈጽሜ ያለ እንቅፋት በሕይወት እንዳሳልፈው አድርገኝ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።